ከምርጫ በስተቀር የሚሸጋገር የሚደራደር መንግስት አይፈጠርም ፔሬድ አይፈጠርም ማንንም ሰው sultaan መያዝ የሚችለው በምርጫ ብቻ ነው ትላንትና ማታ አካባቢ የፎቶ ተለቆ ነበር ሶሻል ሚዲያ ላይ የጠቅላይ ሚኒስትሩ ፎቶ በጓሯቸው ወይ ደግሞ አንድነት ፓርክ ውስጥ ሆነው እንደዚህ ተቀምጠው ኮምፒውተራቸውን እየተጠቀሙ ፎቶ ተለቆ ነበር እኛም ፌስቡክ ላይ ሼር አድርገነው ነበር ብዙዎች እንግዲህ ጠቅላይ ሚኒስትሩ በዚህ መልኩ ነው ወይ ሁልጊዜ ጊዜያቸውንም የሚያሳልፉት ወይስ ያው አንዳንዴ ችግሮች ሲፈጠሩ ይህን አይነት ነገሮች በመልቀቅ ያለውን ችግር ለማረጋጋት የሚጠቀሙበት ዘዴ ነው የሚል ሁለት ጥያቄዎች እንዲነሱ አድርጎ ነበር። በዚህ ሁኔታ ላይ እንግዲህ በጣም የሚቀርባቸው አንድ ጋዜጠኛ አለ ሞሄ ይባላል ሰውየው የሚለው መጻፍ የጻፈው ማለት ነው ሞሄ እንግዲህ የቀድሞ የሥራ ባልደረባቸው ነው ስለዚህ ፎቶ አጠር ያለ መልእክት አስተላልፏል እንዴት ነው ከዚህ በፊት እንደዚህ ሆነው አይታችሁ ታውቃላችሁ በሚለው ዙሪያ እቺን ጽሑፍ አስነብቦናል እንደሚከተለው አነብላችኋለሁ ጥቂት ስለ ፎቶ ያው የዚህ መንደር ሰዎችና በዙሪያው ያላችሁ ብዙ ሰዎች ጭምር ባታምኑኝም ስለዚህ ፎቶ 101% እርግጠኛ ሆኜ መነግራችሁ በትላንቱ ትውቃችን ብቻ ነው ፎቶ እኔን ምንም ግርመት እንዳልፈጠረብኝ ነው መነግራችሁ ይሄ ከትላንት እስከ ዛሬ የሚያቆት ሁሉ በየቀኑ በየመንገዱ በየክፍሉ በየሰራተኛው ወንበር ላይ የሚያዩት የዕለት ተግባር ነበር ዛሬም ያው ነው በመጻፌ ላይ ጭምር እንደተከስኩት በቢሮአችን ኮሪደሮች ላይ ኦቦለማን ጀምሮ ከሌሎች ባልደረቦችና ጓዶች ጋር እስከ እኩለ ሌሊት ድረስ ጭምር ሲያርም ሲያነብ ሲያስተካክል ማየት የዕለት ልምዳችን ነው ቢሮ አድረን እየሰራንና ያጠናን እኩለ ሌሊት ላይ አንድ ሰው በራን ወቅቶ ከነቱታው በተደጋጋሚ ጊዜያት ሲከሰት እናውቃለን እሱም አብይ አህመድ ነው ከዛም እንደ አባት ያዘለንን የሚቀመስ ነገር ካለ ሰጥቶን በመትመለከቱት መንገድ ሁላችንንም ዞር ዞር ይያለ መመልከት መግለጫው ነው ሌላውና ዋናው ግን የበሰለ መብላት እንደ አለቃ መኮፈስ የተጻፈለትን ማንበብና ማቅረብ ብሎ ነገር በጭራሽ የሱማንነት ያሉንና በጥቂት እንኳን የምናውቀው ሁሉ ከምንደመምበት አንዱና ዋናው ችሎታ ውስጥ መሰል ተግባሩ ነው በየትኛውም ጉዳይ ላይ ከአቅራቢውና ባለሙያው ኩል ወይም የተሻለ ሆኖ የመገኘቱ አንዱ ሚስጥር መሰል ትጋቱ ነው እንዴት ሁላችንም የላክንለትን ጽሑፍ አይቶና አርሞ ያውን በዚህ ፍጥረት የሚለውን የመደመም ጥያቄ ከሁሉም ባልደረባ ተሳሙታላችሁ ለመቶ ሰው አሳሚንት ከሰጠ የመቶውንም ሰው ያያል ያርማል ያዳብራል የቀጣይ ቀናት የውይይት አጀንዳ ይሆናል ሲጠቃለል ሁለት በጣም እጥቀዎቹን ነው ዛሬ የተመለከታችሁት ለአፍታ የማይዘነጋው ሰውነትና ለሰከንድ የማይስተጓጎለው የአገልጋይነት ትጋት በቃ ይሄው ነው እንዴት ገጽ ላይ ሳትለጥፋላችሁኝ ይሄው በጣም ከቁንጽል መግለጫ ጋር ለጥፍኩላችሁ ከመግለጽ በላይ የሆነው ትጋት ይጋባብን ይላል የሙአም ሁሴን መሐመድ ጽሑፍ ሞሄ እንግዲህ የተሰማውን ሐሳብ ምስሉን አይቶ ከራሱ ልምድ ተነስቶ አብረው የሳይንስ ሚኒስተር በነበረው ጊዜ ጠቅላይ ሚኒስትሩ አብረው ስራ ሰርተዋል ኤክስፒሪየንሱን ሼር አድርጎናል እኛም እንግዲህ እንደዛ ነው እኔም ፐርሰናሊ የሚሰማኝ ጠቅላይ ሚኒስትሩ የሥራ ወዳድነታቸው ምንም ለጥያቄ የሚገባ አይደለም ግቢያቸውን በመፍጥነት እንደዚህ እንዳሳመሩትና ቃልን በተለይ አረንጓዴ ላይና ይሄ ጽዳት እንደዚሁም ማሳመር ላይ በጣም ትልቅ የሆነ ማናችንም ማንከደው ተጽኖ ያሳደሩ ይገኛሉና የሚያበረታታ ስራን የሰሩት ምስሉ ብዙዎቻችን ምንማርበት ነው ያምናለሁኝ እና ጥሩ ነው እንደዚህ አይነት ነገሮች ሶሻል ሚዲያ ላይ ሲወጡ በተለይ ለሚያድገው
መሪ ለመሆን ለሚፈልገው ትውልድ ለታዳጊው ጥሩ መልእክት ያስተላልፋል ብዬ አምናለሁኝ እና ሸጋ ነው። እንግዲህ አዲስ አውቶሽነን ለዛሬ ያዝነላችሁ መረጃ ይህን ይመስላል። ደግሜ እስከማገኛችሁ ድረስ ራሳችሁን ጠብቁ፣ ጤናችሁን ጠብቁ። የነገ ሰው ይበለን። ጤና ይስጥልኝ።